راسن اكسرسايز يور سيلف نو ميلا اكسرسايز مالك لمثال اني ازي قال طنچا الله وي بتلوناو طنچا يلني طنچا سليلي نو ديزوستي ما ناتشو ما بتاو عطنتي نو ياو يقرصو نو بيچ بزو بصوم سلم يعرف اول يميغرمو نغر يلا غير كزي كان جمري طوا طوا طلع برت بانساس كذا كسوست اور بوالا لمتا ጡንቻው ዚውስት ድሮ አልነበረም እንዴ ነበር ኤክሰርሳይዙ ምን አረገኝ አውጣ የእግዚአብሔርን ኪንግደም እግዚአብሔርን መምሰል ማለት ኤክሰርሳይዝ አድርገው ለምሳሌ በቀደም የሆነ ነው ሰው የውር ነው ደረጃም ጊዜ ልጆቹም ጥቁር ይሁኑ ቀይሁኑ ምናምን አቃቸው ጠፍቷል አይኑ የሌላ የቃለ ህይወት ምናምን ቸርች ነው አቃ ስለዚህ መጣ ምን አለ ምን ነው የሚያምስል ይዞት ነው የወጡት ምን አይኔ ነው አለ ዘይት ቀባው ሰለም ከዛ ቤት ሄደ ቤት ሄዶ ቁጭ አለ እንደ ኖርማል ሲ ልጆቹን አይ እንዴ አሜን ሰውን ለደስ ማይለ ኮነ ላንተ ዛሬ ማታ አይሆን አያጭ ሰው ያየ በኋላ ቸርች መጣ ማለት ነው ዛ ምንድን ነው ስለው አይኔ አይኔ ምስክር አይኔ በራ አሜን አሜን ምንድን ነው የለበሰው የልጅ አልኩት እሱም የለበሰው ቀይ ነው አለ እኔ ለበስኩት ስለው ነጭ ነበርና ነጭ ነው አለበስኳል አሜን ከዛ መጽሐፍ ቅዱስ እንኳን አነባለሁ አለ እንኳን ከለራ አሜን እውነት እነግራችኋለሁ ሱፐር ናቹራሉ ሰይጣን ከሰው መስራት ይችላል አሜን መስራት ይችላል በውስጥ ምን አለ በውስጥ ምንድን ነው የሚንቀሳቀሰው ለዚህ ቆኖ መንገል ላይ ስታይ የሆነ ሰው ታሞ ስታይ ጸልይለት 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 የሚል ነገር ውስጥ ይሞላል ያ ማለት ምንድነው ሱፐር የሆነው ሃይ መለኮታዊ የሆነው እግዚአብሔርን የሚመስለው ሃይ አለ እግዚአብሔር ልጅ ወደዚህ ምድር ሲመጣ የእግዚአብሔር ልጅ ያደረገው ስራው አንድ ነው ሌላ እኮ አይደለም በገባ ጊዜ በከተማው አጋንንትን አስወጣ በሽተኞችን ፈወሰ ደሆችን ረዳ ከዛ በኋላ ስለም እግዚአብሔር መንግስ ነገራቸው አለቀ ሌላ አለ ሌላ እኮ ሁሉ ተከጥላ ነው ሰው ወደ መንግስቱ ለማምጣት የሚደረግ ኢየሱስ በገባበት ከተማ ሁሉ ጠላት ነበር ጠላቱ ማን ነው ብትሉ በሽታ ድህነት ጉስቁልና አጋንንት ነበር ስለዚህ አንተንም ማሰልጠን የሚፈልገው ምን ያህል እውቀት ቢለቅል ጠላት አንድ እንደሆነ እንድታውቅ ነው ሱማ መሰላችሁ እውነት ነግራችኋል አለማወቅ ማወቅ ሲመጣ ለካ ሰይጣንም ይታዘዝላል ማወቅ ሲመጣ ለካ በሽታም ይታዘዝላል ማወቅ ሲመጣ ለካ ኢኮኖሚም ይታዘዝላል ኦኬ ስንት አመት ነው እናት ልጅ 10 11 ነጋዴ ሆነች እ ሰውለቱና ምክንያቱም አንዳንዱ እዚህ ሀገር ላይ በጣም እንትን ይመስላል በጣም ልጅ ይመስላል አንዳንዱ ደግሞ በጣም ትቻለሁ ኦኬ በጣም የሚደንቃችሁ ይቺ ልጅ መጣች ዘይቱን ስለ ዘይት ነው የሰለቀው ምን አለች ንግድ ትነግዳለች ራሷን ያስፈልጣ ማለት ራሷን ነው ታስተዳድረው ራ ሪሊ አፌት አለች ይስማቸው ግን እቺ ልጅ እስከ ማታ ድረስ ትቆያለች ለመሸጥ ትሸጣለች እንትን ነገሮች ከዛ እስከ ማታ ትቆያለች ልጅ ናት የሚያጋጥማትን አስቡ ምን አለች ከዚህ ቀን ጀምሮ አለች ይሄን ዘይት ወስዳለሁ በጊዜ ምን እላለሁ እጨርሳለሁ አለች ከዛ
زيت كبا كبا رجعتنا نجارون من الكتب لسه سويش بتو كذا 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 أركب الصوت يطبق أشون غيري كسات بوا على برنامج سلالة ب 5 o'clock أسران سادلة وده أنتن ملل سادوستر استافو بمولو ألكو يا الله بمولو استاف ألكو من أرجعت من تادك early وده church كذا من الدنيا وكان لك نزود دقمش سوست الدنيا وكان دقمش النا ሶስተኛው ቀን ስትመጣ አንድ ነገር ነው ያደረገችው ስትመጣ ዘይት ብሯ ላይ ቀባችና እቁ ለኔ መውጣት አለበት ብላ ሄዳ ገንዘቡን ምን እቁ የሚከፈልበት ቦታ አለችና መጣች እሷ ስሯ ቦታ አይደች ከዛ በኋላ ተፈልጋ ተገኘችና እቁ ምን ብሎልሻል supernatural የሆነ ታምራት በትንንሽ ነገር ለምን ኤክሰርሳይዝ አሁን እቺ ልጅ ምን ያደርገች ነው አሁን በትመለሷት ይመስል የሚመጣው አመት በመጣ እቺ ልጅ ሱቅ በደረቴ ከፍታ ይሆናል ምን ሱቅ በደረቴ ምን ይባል መደብር ለምን በትሩ እቺ ልጅ አሁን አውቃለች ነገረች ለኔ ለራስ እኮ ሁሉም ይሸጣዋለሁ ወነቷ ነው ትሸጣለች እምነቷ ምን ሆነ ማለት ነው ኤክሰርሳይዝ ሌላኛው ደግሞ ያደረገችው እቤት እቤት ማለት የኮንደምኔ ምንም ይባላል እቤት አይሰጥም አልተመዘገበችም ምንም ውስጥ የለችም ሄዳ ግን እቤት ይገባኛል ስትደሰም ሰዎች ምን እቤት ይገብ 5 ሳንቲም የላትም ባንክ አካውንት ውስጥ ይገባኛል እየም ይሆነው እንግዲህ 15 ቀን እንኳን ነው የመጀመሪያው አሳሰየን ነው የዛሬ ሳምንት ማለት ይገባኛል እንዴት ነው እኔና እናቴ 30 አመት አንድ ቤት ኖረን አንችልም ማለት ከዚህ በኋላ አሜን አላፊ የለም ምን እውነት ነው በዚህ እድሜ እንዴት ሆኜ ነው እዛ ቤት ምኖረው አለ 30 አመት ኖረው ያለው ከዛ በኋላ ሰውየው አይ ምናምን ነው መሆን አለበት ጧት ተመለስታ ተከታታይ 3 ቀን ይደች አራተኛው ቀን ምን እንዳልወጣቀ የሆነ ራቅ ያለ ቦታ ሆኖ ኮንደምኒየም ተገኝቶልሻልና ባንክ አካውንትሽን አምጪ ለጂቷ ባንክ ቤት የላትም እንኳን ባንክ አካውንት ከዛ ወይ ጉልኬት ነው ማመጣው ብላ መጣችና አወለኳልሽ ልብሴ እግዚአብሔር ባዶ ነኝ ይሄው ተቀባው ታለች ዘይቱ ሙሉ ተቀባው በቃ ካላቴ ሙሉ ተቀባው ባዶ ነኝ ከዚህ በስተቀር ከዛ በኋላ ሰው ደወለና እቤት ደረሰሻሉ አንደኛ ጭት አልተመዘገበች እሷ አገኘሽ ብለው ላቋት እዛ ወዲያው ስትነግራቸው ለፓስተርና ለምናብን ያው እንግዲህ ሰዎች መነጋገር አይቀር ገንዘብ ሰጥቷት አሁን ባንኩን ይዛ ስትሄድ ማለት አካውንቱ ነው ይሄ ነው ስትሄድ ወደ እነሱ